73 31 ቁጥር 3 ሲዘሉ እሰይ ይበሉት አንተ እንከባበር እሺ እርሶም ይከባበሩ እሺ ዲያራቶን ዲ ምንድን ዲ ለሰርቬይ ነው የመጣው ኤልፎራ ዲ ዶክተር ሾላ ዶክተር ዶክተር አይ ምንድን ነው ማለት ያሰጨበይ ነው ማን ነው ይሄ ነው የመኪና ተራ ውርጋት ተኝቶ የለ እንዴ እሱ የማስመሰል ምንታ ነው እንዴት ነው አሁን ተመስገን ነው የዋሰብኝ ነው እንዴት ነው ለውጥ አላትል ትንሽ ዶክተር አው መቆጥቆጡ ይላይ በጣም ብዙ ይቆጠረ ደምይታኛልና በደንብ ጫንጫን ረግኝ ካውራን ወሰዳችሁ ሄደ አረ አራጆ ፕሮሚስ ጆጎ ሲሱበን ማልካችን ይችላል ለላብራቶሪያችን በቂ ደማላገኘንም ይሄ ነገር ለምርመራ ነው ለጽድ ነው ዝም ብሎ ውጤቱን ይጻፍናል እሺ ነው ወጭር ለበል እጅን ወደ ታች አርጎ ለምን ጨክን ማተልብ ይሄ ወንድ ልጅ አይደለ እንዴ እሺ ስለ ደሞ አትጨነቅ ምንም ችግር የለም ለምን አላት አታይም እንዴ አይግራ ገባኝ እኮ እንዴት እያለቀለቃችሁ ነው እንዴ ይሄ ነገር ውጤቱን ተጽፎ ይላክልሃል እሺ አንድ ጊዜ እንስክ ሞስት ታገስ ቻል አርገው ምንም ችግር የለም ለት ነገር ወዶ ይሆንም ቻል እሺ ዶክተር ቀና አድርግን አራቱና አጭልኝ እስቲ ቀመጭ እሱ ይሰማል ቀና በል እስቲ ቀና ኤክስፖዘር ዶክተር ዶክተር ምን ያም ንቆ ግርያለኝ ምንድነው ያ
አመመኝ እግሬን። ብብቴ ስር ምንድን ነው የምትሰሩት? ብዙ ጊዜ የእግር ችግር ብብት አካባቢ እናየዋለን። ደግሞ ወዲያም መርመራን እኮ ውጤትን እናሳያለን። ረቻ አላድርገው ባክባክ። እሺ አረቀስፈል እንደ ራሴ በሚያዩት ይበቃል። ካነሰ ነገ እንጨምራለን። ዛሬ ይበቃል። አልባችሁኝ ሄዳችሁ የደም ቅቤ ሏትነጡት።